ከዝግጅታችን ተመልሰናል ተመልካቾቻችን በሚቀጥለው ጥንቅራችን ደግሞ በጣም አጭር ለእናንተ ብትሰሙት ይጠቅማችኋል ብለን ያሰብነውን ጉርሻ ቢጤ አዘጋጅተንላችኋል እሱን ተከታትላችሁ እኔ ለስንብት እመለሳለሁ ማብሬ ሚዲያ የሚለውን ቃል እንደሰማን ቀድሞ ወደ አይምሮአችን የሚመጡ በቁጥር የበዙ መተግበሪያዎች አሉ። እኛ በመጠቀም ሆነ በስም የምናውቃቸው ጥቂቶቹን ማብሬ ሚዲያዎች ቢሆንም አሁን ባለማችን ታውቀው የተመዘገቡ ብዙ ተጠቃሚዎች የሚጠቀሙባቸው 134 ማብሬ ሚዲያዎች እንዳሉ ቁጥር ያሳያል። በዚህ በአንደኛው ክፍለ ዘመን ማብሬ ሚዲያ ብዙ ነገር ነው። ማብሬ ሚዲያ ሐሳብ መቅረጫ፣ አገልግሎት ማቅረቢያ፣ መማሪያ፣ መስናኛ፣ የትዳር አጋርን ማግኛ፣ ከፋም ሲል መጣያና ውቀት ማስነሻ ቦታ ከሆነ ሰነባብቷል። አሁን ሰውና ማህበራዊ ሚዲያ አንዳቸው ያላንዳቸው ተላይተው መኖር ከመችል በቁርኝነት ላይ ደርሰዋል። ማህበራዊ ሚዲያዎች በቁጥር የመብዛታቸውን ያክል እርስ በርሳቸው የሚለያዩበት ብዙ ነገር አለ። ከነሱም አልፈው ተጠቃሚዎቻቸውን በጎራ ይለዩ ሆነዋል። አሁን ላይ ትዊተርና ፌስቡክ ለዜናና ለመረጃ፣ ኢንስታግራም ለፋሽንና ለፎቶ፣ ሊንክድን ለሙያተኞች፣ ቲክቶክ ለመዝናኛ፣ ዩቲዩብ ለማማሪያ ብለው ሁሉም ተጠቃሚ ሳይነጋገር ተግባብቶ እንደ ፍላጎቱ ማህበራዊ ሚዲያዎችን ከፋፍሎ እየተጠቀመ ይገኛል። እንደ ሀገርና እንደ ህዝቦች ማህበራዊ ሚዲያዎች በተለያዩ ሀገሮች ተመራጭነታቸው ይለያያል። በእኛም ሀገር ብዙ ተጠቃሚ ያላቸው እንደ ፌስቡክ፣ ኢንስታግራም፣ ቲክቶክ፣ ዩቲዩብ እና ዋትስአፕ ያሉ ማህበራዊ ሚዲያዎች አሉ። ግን ከነዚህ መሃል ስሙ ያልተጠቀሰ ከነሱ እኩል አሊያም በላይ በሀገራችን ተጠቃሚዎች ያሉት መተግበሪያ አለ። ቴሌግራም በአገራችን ብዙ ተጠቃሚዎች ካሏቸው መተግበሪያዎች መሃል ዋነኛው ነው። ቴሌግራም ይህ ነው ተብሎ በጥናት የተደገፈ መረጃ ማቅረብ ያስቸግርም ብዙ ተጠቃሚ እንዳለው ለማወቅ ብዙ ምርምር አያስፈልገውም። ቴሌግራም በመላው ዓለም ከ500 ሚሊዮን በላይ ተጠቃሚዎች በማፍራት የዓለማችን ምርጥና ብዙ ተጠቃሚ ያላቸው 10 ማህበራዊ ሚዲያዎች መሃል ስሙን ማስመዝገብ ችሏል። እንደ አውሮፓውያን አቆጣጠር በ2013 በሁለት ሩሲያውያን ወንድማማቾች የተፈጠረው ቴሌግራም ከዛን ጊዜ አንስቶ 30 በሚሆኑ ሰራተኞች ብቻ እየተንቀሳቀሰ የዘርፉ ግዙፎቹን ማህበራዊ ሚዲያ ሲባል እነሱን ይመስሉነን እነ ፌስቡክን እየተገዳደረ ይገኛል። ቴሌግራም በየሀገሩና በየመንግስታቱ የተለያየ መልክ አለው። አንዳንዶች ቴሌግራምን በሌሎች ማህበራዊ ሚዲያዎች መረጃቸው መበርበሩ ለሰለቻቸው የመረጃቸውን ደህንነት ተጣባቂ መልአክ አድርገው ሲያዩት በቴሌግራም በሚነሳ አመጽ የተሰቃዩ መንግስታት ደግሞ የችግር መፈጠሪያ ቦታ አድርገው ያዩታል። በዚህን ተጠቃሚዎች እንዳይጠቀሙበት እስከማገድ የደረሱ መንግስታት ጥቂቶች አይደሉም። የትኛውንም ስም ቢሰጡትም ቴሌግራም ግን ራሱን ጾታ፣ ቀለም፣ ዘር ሳይል ሁሉም ሰዎች እንዲጠቀሙብኝ የተዘጋጀው መተግበሪያ ነኝ ይላል። የቴሌግራም መስራች ሆኖ ፓብሎ ድሮፕ እንደሚለው ቴሌግራም የፕላኔታችን ሰዎች ሁሉ በነጻነት ሐሳባቸውን የሚገልጹበት መድረክ እንዲሆን አስበን ነው የሰራነው ይላል። በዚህም የተለያዩ ሀገራት ቢያግዱትም ሆነ ሰዎች እንዳይጠቀሙበት ቢከለክሉትም እንደሚያገርም ይናገራል። ማህበራዊ ሚዲያዎች ለዓለም ከተዋወቁ ጊዜ ጀምሮ በብዙዎች ዘንድ ከሚታወቁትና ብዙ ተጠቃሚዎች ካላቸው መሃል የሆነው ፌስቡክና በስሩ የሚገኙት ኢንስታግራምና ዋትስአፕ በየጊዜው የሚያጋጥማቸው ችግሮች ለቴሌግራም ትልቅ የሆነ መልካም እድል የፈጠሩ አጋጣሚዎች ሆነውለታል። በተለይም ፌስቡክ በየጊዜው በሚያጋጥሙ ክሶችና ውዝግቦች ብሎም መተግበሪያው በተለያየ ጊዜ የሚያጋጥሙ የአገልግሎት መቋረጥ ተጠቃሚዎች ፊታቸውን የራሻ ወንድማማቾች ወደ ፈጠሩት ቴሌግራም እንዲያዞሩ አድርጓቸዋል። ቴሌግራም በተለያየ ጊዜ በዚህ አይነት ሁኔታ በቁጥር የበዙ ተጠቃሚዎችን ቢያገኝም በዚህ ሳምንት ፌስቡክ፣ ኢንስታግራም እና ዋትስአፕ ለ6 ሰዓታት ባጋጠማቸው የአገልግሎት መቋረጥ ምክንያት ብቻ ቴሌግራም 70 ሚሊዮን አዲስ ተጠቃሚዎችን ማግኘት ችሏል። የቴሌግራም መስራች ፓብሎ ድሮፕ ሲናገር ምንም እንኳን ከሜታ 1000 ጊዜ ያነሱ ቋሚ የሆኑ ሰራተኞች ቢኖሩንም በመተግበሪያው ላይ አዳዲስ ይዘቶችን በማሻሻልና አዳዲስ ፈጠራዎችን በማከል ፈጣኖች ነን በማለት ከሌሎች ማህበራዊ ሚዲያዎች የተሻሉ መሆናቸውን ገልጿል። ፓብሎ ድሮፍ አያይዞም ቴሌግራም በ2023 ሙሉ ከ125600 ደቂቃዎች ውስጥ የቴሌግራምን አገልግሎት ማግኘት ያልተቻለው በአጠቃላይ ለ9 ደቂቃ ብቻ ነው። ይህም 99.9983% ቴሌግራም ስራ ላይ እንደነበር ማሳያ ነው ይላል። በተቃራኒ ፌስቡክ በ2023 ጥቂት ለማይባሉ ጊዜያት የአገልግሎት መቋረጥ አጋጥሞት ነበር። ከዚህ በተጨማሪም የተለያዩ ክሶች በመረጃ ጥሰትና በሌሎች ምክንያቶች ተመስርተውበት ነበር። እነዚህ ተግዳሮቶች በጋራ ሲደመሩ ቴሌግራም በየጊዜው አቅሙ እንዲጨምር ነዳጅ ሆኖታል። አሁን ላይ ቴሌግራም ከአፕ ስቶር ላይ በተጠቃሚዎች በጣም ከሚፈለጉና ከሚወርዱ አፕሊኬሽኖች መሃል 5ኛ ደረጃ ይዟል። እንደ
እንደሮፒያና ቆጣጣር ፖለቲካያንድ ደግሞ ባለም ላይ በብዛ ዳውንሎድ ከተደረጉ የአፕሊኬሽን ዝርዝሮች መሃል በቁጥር አንደኛነት ቴሌግራም ተቀምጦ ነበር። የቴሌግራም ዘመን ዛሬ ለሰማ ብሎም ተጠቅሞ ለማያክሰው ለማስረዳት ያክል ቴሌግራም የመልእክት መላላኪያ አፕ ሲሆን መልእክትን በጽሑፍ በድምጽ በምስልና በቪዲዮ እንድንላላክ ያስችለናል። ቴሌግራም እንደሮፒያና ቆጣጣር ፖለቲካያንድ ከ500 ሚሊዮን በላይ አክቲቭ የሆኑ ዩዘሮች ማግኘቱን አስተዋቆ ነበር። አሁን በአለም 1 ቢሊዮን ተጠቃሚዎችን ለማፍራት አቅዶ እየተንቀሳቀሰ ይገኛል። ቴሌግራም ከሌሎች ማህበራዊ ሚዲያዎች የሚለየው ነገር በየጊዜው አገልግሎቱን ማሻሻሉና አዳዲስ ነገር ለተጠቃሚዎች ማድረሱ ነው። ከአገልግሎት አለመቆራረጡ ውጪ ሌላው ቴሌግራምን በተጠቃሚ ዘንድ ተመራጭ ያደረገው ነገር end-to-end encrypted የተደረጉ ደህንነቱ የተጠበቀ መልእክት መላላክን ማስቻሉ ነው። ደህንነታቸው በማህበራዊ ሚዲያዎች ሆነ በሌላ በሶስተኛ ወገን እየተጣሰ ለተቸገረና ለተማረረው የማህበራዊ ሚዲያ ተጠቃሚዎች እፎይታን የሚሰጥ ነገር ሆኗል። ቴሌግራም ለየት የሚያደርገው ነገር ለየትኛውም ሀገር የተጠቃሚዎችን የግል መረጃ አለመስጠቱ ነው። ደህንነቱ በዚህ መጠን የመጠበቁ ምክንያት የቴሌግራም መስራች ሆነው ፓብሎ ድሮፕ በግለሰብ ነጻነት ማመንና ቁርጠኛ የሆነ አቋም መያዝ ነው። ይህ የድሮፕ አቋም የተጠቃሚዎቹ መረጃ ስጠንካለው የሩሲያ መንግስት ጋር በተደጋጋሚ አጋጭቶታል። ግጭታቸው ከፍ ብሎም ቴሌግራም በሩሲያ ምድር እንዲታገድ አድርጎታል። ቴሌግራም በተለያየ ጊዜ በሩሲያ በተነሱ ብዙ ሰዎች በተሳተፉበት የመንግስት ተቃውሞ ሰልፍ ተቃዋሚዎች እንዲንቀሳቀሱና የተቃውሞ ሰልፍ እንዲጠሩ ቴሌግራም ትልቅ መድረክ ሆኗቸዋል። ከሩሲያ ውጪ ከቤላሩስ እስከ ሆንግ ኮንግ ብሎም በኢራን ለተነሱ ህዝባዊ ተቃውሞዎች ቴሌግራም የሐሳብ ማሰራጫ መድረክ ሆኗል። በዚህም ቴሌግራም በመንግስታቱ ጥርስ ውስጥ ገብቷል። በመንግስታት ዘንድ ቢጠላም በህዝቦች ዘንድ ግን ትልቅ የሆነ ፍቅር አፍርቷል። አሁን ሩሲያ ህዝቦቿ ቴሌግራም እንዳይጠቀሙ ያወጣችው ንግድ አንስታለች። ቴሌግራም ከሌሎች ሶሻል ሚዲያዎች የሚለየው መንቀሳቀሻ ካፒታሉን የሚያገኘው ከኢንቨስተር ኪስ አሊያም በመተግበሪያው ላይ ከሚለቀቁ ማስታወቂያዎች ሲሆን ከራሱ ከአበልጻጊው ከፓብሎ ድሮፕ ከሚመነጭ ነው። ለዚህም ነው መተግበሪያው የማንም ወገን ጫና የሌለበት በመሆኑ የተጠቃሚዎች መረጃ መጠበቅ የቻለው። ቴሌግራም ብዙ መልካም ነገሮች ቢነሱለትም አንዳንድ ችግሮች አብሮት ይነሳሉ። ከዚህ መሃል ቴሌግራም ራሱ እንደሚለውና ተጠቃሚዎች እንደሚያምኑት ደህንነቱ ፍጹም የተጠበቀ አይደለም ይላሉ የዘርፉ ባለሙያዎች። ከሌሎች መተግበሪያዎች የሚለየው end-to-end encryption ቢጠቀምም ይህንን ምስጢር የሚጠቀመው በሁሉም መተግበሪያው ላይ ሳይሆን ተጠቃሚዎች መጠቀም ሲፈልጉ ብቻ የሚጠቀሙት ነገር ነው እንጂ ከዛ ውጪ ተግባራዊ ያልሆነ ነገር መሆኑ የተጠቃሚዎችን የመረጃ ደህንነት አሁንም ስጋት ውስጥ ያለ ነገር ነው ይላሉ የዘርፉ ባለሙያዎች። ቴሌግራም ከብዙ ጥቅሞችና ብሎም ከሚነሱበት ጥቃቅን ችግሮች ጋርም ሆኖ የብዙ ተጠቃሚዎችን ቀልብ በመያዝ ብዙዎች በስልካቸውና በኮምፒውተራቸው ጭኖ የሚጠቀሙበት ተወዳጅ መተግበሪያ ለመሆን ችሏል። ተከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት አስተዳደር የተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራማችንን ነበር። የዛሬውን ፕሮግራማችንን ጨምሮ ላለፉት በርካታ አመታት በሳይበርኛ ቴሌቪዥን ፕሮግራም የተላለፉ ዝግጅቶችን የዩቲዩብ ገጻችን ላይ ገብታችሁ ሰብስክራይብ አድርጉና እዛ ታገኙአቸዋላችሁ። ሐሳብ አስተያየት ካላችሁ ደግሞ የፌስቡክ ገጻችን ላይ ልታደርሱን ትችላላችሁ። የኢንፎርሜሽን መረብ ደህንነት አስተዳደር የሚያስተላልፋቸውን መልእክቶች፣ ዜናዎች መከታተል ከፈለጋችሁ ቲክቶክ ላይ፣ ቴሌግራም ላይ እንዲሁም ደግሞ ኤክስ በፊት ስሙ ትዊተር ላይ አለን። እዛ ገብታችሁ ቤተሰብ ሁኑን። በነፃ የስልክ መስመራችን 933 ላይ ከደወላችሁልን በአምስት የሀገር ውስጥ ቋንቋዎች በነፃ የሳይበር ጥቃት ጥቆማዎቻችሁን እንቀበላለን። የዛሬውን ፕሮግራም እያስተዋወቅኩ የመራሁ አብሬያችሁ ቆይታ ያደረኩት ረድኤት መሻ ነበርኩኝ። የሳምንት ሰው ይበለን። ቸር ሰንብቱልን።